ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ ከእናንተ ናፍቆት ሀሳብ በስተቀር በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ያው እንግዲህ በቪዲዮ ጠፍቻለሁኝ። እናንተ ናችሁ ያጠፋችሁኝ እና ዛሬም እንደሌላው ጊዜ ቪዲዮ ሀሳቤን አስተያየቴን ልሰጥበት ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። ሀሳብ አስተያየቴን ትቀበሉ ዘንድ በአክብሮት ትጋብዛለሁ። እንዴት ናችሁ? በተረፈ ሁሉ ሰላም ነው? ኦኬ፣ ቪዲዮ ላይክ በማድረግ እንዲሁም ደግሞ ለቤቴ አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ዛሬ በቀደም ለታ ስለ የተንቢ ሼር አድርግልኝ ብላ ጊፍት የላከችላትን ቪዲዮ አቅርቤላችሁ ነበረ። በሱ ዙሪያ እንወያያለን። ቆይታውን ከኔ ጋር አድርጉ ማለት ነው። እሺ ጓደኞቼ፣ ምን አለ መሰላችሁ እንግዲህ አትፍረድ ይፈረድብሃል ነውና፣ ሰሞኑን ማለት ነው የተንቢ ሼር እንድታደርግላት አንዲት ልጅ ጊፍት ሰጥቻለሁ ብላለች እና ሼሩንም አላደረገችልኝም ለምን ብላ፣ ጓደኛዋ ደግሞ መልካምም እንዳለችበት ተናግረዋል ማለት ነው። በዚህ የተነሳ እንግዲህ ነገሮች እኛም ያው የራሳችንን አስተያየት ሰጥተናል እና አንዳንዶቹ ያው ለምን እውነታው ምንድን ነው የተንቢ ወተሽ ተናገሪ ተብሏል። እኔ ደግሞ የተንቢ የሰው ብር አትበላም ብዬ ነበረ። አዎ የሰው ገንዘብ እንደማትፈልግ ያው ፊቷ ራሱ ያስታውቃል። የሰው ገንዘብ የሚፈልጉ ሰዎች እንደዚህ አይደሉም እና ከዛ አንጻር ያንን ከማስገባት አንጻር ነው ዝም ብሎ በዘፈቀደ የሚወራ ሳይሆን ማለት ነው። እና እንግዲህ ትናንትና በሰጠችው መግለጫ ላይ መልካም ናት ስጦታውንም ይዛ ሄዳ የሰጠችው እና መልካም እንግዲህ ዩቱበሮች ናቸው ለዚህ ያበረቁት ነገሮችን አናፍሰው ላለችው እንዲያው፣ ምክንያቱም ዩቱበሮች ስንባል ሁላችንም ዩቱበሮች ነን። ከኔ ጀምሮ ከአንቺ ጀምሮ ሁላችንም ዩቲዩበሮች ነን። ዩቲዩበሮች ደግሞ እኛ እየሰራን ነው። አንዳንዶች ስራ ፈጥራችሁ ስሩ የሚሉ አሉ። መልካምነት አያስከፍልም እና መልካም መሆን ለራስ ነው። እኛ የሰው ስራ ይዘን መተን አይደለም፣ ግን በዛ ላይ ሀሳብ በመስጠት ስራችን ብለን እንሰራለን። ይሄ ደግሞ የራሴ ስራ እንጂ የምለው የሰው ስራ አይደለም ማለት በሰው ስራ ላይ ሀሳብ መስጠት ማለት ነው። አንቺም እኮ አንቺ ፈጥረሽ ወይም አንቺ ወልደሽ አይደለም አዲስ ነገር አምጥተሽ የምታወሪው፣ ወይ ካለሽበት አንጻር ወይ የምታረጊውን ነገር ነው የምታቀርቢው። እኛ ደግሞ ያለንበት አንጻር እንደማይመች መጠን ስለዚህ በምናየው ላይ መስራት እንችላለን ማለት ነው። ይህን ሁላችሁም የዩቲዩብ ቤተሰቦች ወይም ደግሞ ተመልካቾች ልትገነዘቡ ይገባል። የሰው ልጅ ከምንም ተነስቶ ነው ላይ ከፍ ብሎ የሚታየው እና የሰው ሞራል የምትገሉ ሰዎች፣ እኔ አሁን ሰሞኑን ቆይማ ስለ መልካም ልጨርስና ወደ እኔ ይመጣላችኋለሁ። በጣም ስሜቴን የጎዱት ነገሮች አሉ በቻናሌ ዙሪያ ማለት ነው። እና መልካም እነሱ ናቸው ያራገቡት ያናፈሱት ላልሹ፣ እኛ እውነቱ ይውጣ ነው ያልነው። ምክንያቱም ብዙ እህቶቻችን እንደዚህ የሚያደርጉ ሞኔታይዝ ከሆኑ በኋላ ሼር ከተደረገላቸው ሼር ከፍለው አስደርገው ብር የሚያፍሱ የሚመስላቸው ሰዎች አሉ። ግን ያንን የሰጡትን ስጦታ እንኳን የሚከፍል ወይም ደግሞ የሚያስቆጥር ሳንቲም ላያወጣ ይችላል። ምናልባት ለጊዜው ቪው ልታገኝ ትችያለሽ፣ ክሊክ አድርገው ካላዩት ራሱ ዶላር አይቆጥርም። ይህንን ማወቅ እንዳለባቸው ስለምናቅ ነው እውነታው ይውጣ ያል ነው። ስለዚህ ደግሞ በአንድ በኩል ደግሞ የተንቢ ስም እንዳይጠፋ ነው። በቃ ስጦታውን እመልሳለሁኝ ብላለች የተንቢ። እንግዲህ ሼር ላላረግልሽ እችላለሁኝ እያለ አላረግኩም ብላለች እና ማነሽ መልካም፣ አንቺም ዩቲዩበር ነሽ፣ ከታች ጀምረሽ ነው ምናልባትም አሁን ላይ ሁላችሁም እናንተ እዛ ጋ ያላችሁ እርስ በርስ እየተረዳዳችሁ ከፍ ያለ ቦታ ላይ ደርሳችሁ ሊሆን ይችላል። ግን ለዚህ ለመድረሳችሁ ደግሞ ትናንትና ብዙ ዋጋ ከፍላችሁበት ደክማችሁበት ነው እና
አንቺ ዩቲዩበር አይደለሽም ወይ? አንቺስ ምሳሌ ስለ የተንቢ ሲነሳ ወተሽ ታወሪ የለም ወይ? ወተሽ ታወሪ የለም ወይ? ስለ የተንቢ ጓደኞች ምናምን እርስ በርስ ሲያወሩ ታወሪ የለ እንዴ? እና ንገሩኝ ባይ ባትሆኚ፣ ምክንያቱም ሰው የመጣበትን ሲረሳ ንገሩኝ ባይ መሆን ማለት ነው። እኔ የት ነበርኩ፣ እንዴት ነበርኩ፣ ማነኝ እያለ መጠየቅ ማለት ነው። ስለዚህ እባክሽን ይህንን አስተያየትሽን ብታስቢበትና ብታስተካኪ ውላለሁ። በነገራችን ላይ እኔ ሰው ላይ እንደ ጭቃ መጥቼ የምለጠፍ አይደለው። በሰዎችም ላይ መናገር አልወድም። ለምለም አዎ፣ ስጦታውን ተቀብላ ሼር አድርጊልኝ ተብላ እሺ ብላ ጸጥ ብላ ከሆነ የእሷ ጥፋት ነው፣ የለምለም ጥፋት ነው። ምክንያቱም እሺ ካለች ስጦታውን ከተቀበለች ሼር እንድታረግ ከተስማማች ለዚች ልጅ ጠቀማትም አልጠቀማትም ሼር ማድረግ አለባት። ስለዚህ በእሷ ደግሞ ሼር አላረገችም። ይህንን ነው እየተናገር ነው እና እውነቱን እንዲወጣና የለምለምም ስም እንዳይጠፋ ነው። ምክንያቱም እኛ የምናቃት በቼር በየዋህነት ነው፣ ሌላ ነገር የለውም። እና ይሄ መናገር ደግሞ ኃጢአት አይደለም። ሲቀጥል እኔ በቻናሌ የማስተላልፈው ሁሉ ከራሴ ስራ ጋር የተያያዘ ራሴ የመረጥኳቸው ራሴ የወደድኳቸው ለተመልካቾቼ ይጠቅማል ያልኩትን ነው። እና አንዳንድ ተመልካቾች ይመጡና የእኔን ሞራል ለመጉዳት የምትፈልጉ አላችሁ። ምንም ሆነ ምንም ከማስተላለፍ ወደኋላ አልልም። እኔ እስከ መጨረሻው እውነቴን ነው የምላችሁ፣ አንድ ተመልካች እስኪኖረኝ ድረስ መስራቴን አላቆምም። ምንም ሆነ ምንም፣ ምናልባት የፕሮግራሙን ይዘትና የፕሮግራሙን አይነት ልቀያይረው እችላለሁ። ምክንያቱም ተመልካቾችን የሚስብ ስለምፈልግ መንፈሳዊ ማነው ኦርቶዶክስ ሆነሽ ሙዚቃ አታዳምጪ የምትሉኝም አላችሁ። ለምንድን ነው ታዲያ የኦርቶዶክስ የሚወክለውን የእኔን ስራ የሆነውን ስለቅ ለምን አታዩትም? ያንን ሳታዩልኝ ለምንድን ነው እኔ ሙዚቃ ስለቅ ሙዚቃ አትልቀቂ የምትሉት? እስኪ ንገሩ። እኔ ዓለማዊ እንጂ መንፈሳዊ ቻናል አይደለም የማስተላለፍበት። ስለዚህ ሁለገብ ሁሉንም ያካተተ ሁሉንም የያዘ ነው እምለቅበት። ስለዚህ እንደዚህ ከምትሉኝ በለቀኩ ጊዜ ብታበረታቱኝ፣ እኔ የተሻለ ነገር ስደርስ ቻናሉ ይዘት ያለውና ቋሚ ስራ ያለው ሆኖ ይካሄዳል ማለት ነው። ከእሁድ እስከ እሁድ ራሱን የቻለ ፕሮግራም ይኖረዋል ማለት ነው። ነገር ግን አሁን ላይ በየትኛው ቪዲዮ ሰዎች ይመጣሉ፣ ሰብስክራይብ ያደርጉኛል፣ ይወዱኛል እንጂ ይዘቱን የጠበቀ ቪዲዮ ስለቅማ ባዶዬን አስቀርታችሁኛል። እና እባካችሁ ሰዎች እንዲናገሯችሁ፣ ሰዎች ቅር እንዲላችሁ ባታደርጉ የተሻለ ነው ብዬ አስባለሁ። አንዳንድ ጊዜ ክፋታችንን በልክ ብናደርገው፣ እኔ ማንም ላይ ደርሼ አላቅም። በተለያዩ አካውንቶች የምትመጡት ሰብስክራይብ አድርጋችሁን የምትከታተሉኝ ወይም ደግሞ እንደዚህ በዩቲዩብ ዙሪያ መሰሉ ሰዎች ትመስሉኛላችሁ። እና እባካችሁ ልቦናችሁን ከራሳችሁ ጋር አድርጉት። እኔ ማንም ላይ አልደርስም። ራሴን ችዬ ነው የምሰራው፣ ራሴን መስዬ ነው የምሰራው፣ ማንንም መስዬ ስላልሆነ ማለት ነው። ስለዚህ ከቻላችሁ እንደዚህ ስነ ልቦናዬን የሚጎዳ ነገር ባታቀርቡ። እኔ በቻናሌ የምለቀው ነገር ሁሉ ራሴን የመሰለ ራሴ ማድረግ የምችለው ነገም ላደርገው የምችለው ከነገ ወዲያም ላደርገው የምችለውን መርጬ ነው። እናንተ አላችሁ አይደል እንዴ? አንዳንዶች እኮ አሉ፣ አንድ ጥያቄ ይዘው ይመጡና በቃ ሁለት ሰዓት ሶስት ሰዓት እሱን እየጠየቁ ቁጭ የሚሉ አሉ። እኔ ይጨንቀኛል። ከአስር ደቂቃ በላይ አፌ ዝም ብሎ ወይም ደግሞ ስለ ርዕሴ ማውራት ካልቻልኩኝ በጣም ነው የሚጨንቀኝ። እና እኔ ኃላፊነቱን ወስጄ ላወራበት የምችለውን ነገር ነው ይዤ መጥቼ እዚህ ጋር ማወራላችሁ እንጂ እንደናንተ በዘፈቀደ የምዘባርቅ አይደለውም። እና እባካችሁን አንዳንድ ጊዜ የምትናገሩትን ከታች መታችሁ መድኃኒዓለም ይገስጻችሁ፣ ሌላ ምንም አልላችሁም። እና እባካችሁ ባታስከፉኝ ጥሩ ነው፣ ተናጋሪም ባታደርጉኝ ጥሩ ነው። እኔ ማንንም ተናግሬ ማስቀየም አልፈልግም። በቃ ከቻላችሁ አለመናገር፣ ካልቻላችሁ ደግሞ አለማየት እኔን ትችላላችሁ። እና ይሄንን ነው ልላችሁ የምችለው። እኔ የወደደ ብቻ በቃ
ብዙ የሚወዱኝ እንዳሉ ደግሞ ብዙ የሚወዱኝ እንዳሉ አውቃለሁና ፈጣሪ አምላክ ልቦና ይስጣችሁ። ምንም አልላችሁ። እውነት እኔ አንዳንድ ጊዜ ሞራሊን የሚነካ ንግግር ስለምትናገሩኝ ነው ይሄን ልልልች ያልኩት እንጂ እኔ ማንም ምንም ስላለ እኔ ከስራዬ ወደኋላ የምልበት ነገር የለምና የዛሬው መልእክቴ ይሄ ነው፣ የመጨረሻው ማለት ነው። ላይክ እና ሰብስክራይብ ማድረጋችሁን አትርሱ።